አድማጭ ተመልካቾቻችን በዛሬው የሰንበት እንግዳ መራ ግብራችን ከመላከ ሰላም አባ ተስፋላቀው ጋር የነበረን ቆይታ ይሄን ይመስል ነበር። በነገራችን ላይ ቤተክርስቲያናችን በሁሉም ዓለማቶች አገልግሎቶቿን ማስፋት እንዳለባት የተረዳውበት መራ ግብር ነው። አድማጭ ተመልካቾቻችን ከዚህ በመቀጠል አንድ ዝማሬ አብረን ዘምረን እንመለሳለን። አብራችሁን ቆዩ። ከፍዮ ለሕፃንኪ ነይ ማርያም እንዘተሃቀፍዮ ለሕፃንኪ ነይ ማርያም ነይ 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 ማርያም ነይ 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 ማርያም ነይ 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 ማርያም ነይ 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 ማርያም ልጅሽን ታቅፈሽ እመቤቴ ሆይ ነይ ማርያም ልጅሽን ታቅፈሽ እመቤቴ ሆይ ነይ ማርያም ነይ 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 ማርያም ነይ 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 ማርያም ነይ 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 ማርያም ነይ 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 ማርያም ነናይ ድማዴ ጌሻዳይ ሃያ ማርያም ነናይ ድማዴ ጌሻዳይ ሃያ ማርያም ሃያ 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 ማርያም ሃያ ሃያ ማርያም አሾ ሃያ ሃያ ማርያም ሃያ ሃያ ማርያም አድማጭ ተመልካቾቻችን ይህንን መርሃ ግብራችንን የቴሌቪዥን መስኮታችሁን ከፍታችሁ ማግኘት ለማትችሉ በዩቲዩብ አድራሻችን በኢንስታግራም እንዲሁም በቲክቶክ መከታተል እንደምትችሉ እየገለጽኩኝ ወደ ቀጣይ መርሃ ግብራችን ስናልፍ ቀጣይ መርሃ ግብር የሚሆነው የኔ ጥያቄ የተሰኘ መርሃ ግብር ሲሆን ከተመልካቾች የቀረቡትን ጥያቄዎች የምንመልስበት መርሃ ግብራችን ነው። ተመልካቾቻችን ለዛሬ የጠየቁት ጥያቄ ስለ ዝሙት ነው። ለዚህ ለጠየቁት ጥያቄ በተባባሪ አዘጋጃችን ቀሲስ ቴዎድሮስ እሸቱ ምላሽ ይሰጣል። ተከታትለን እንመለስ። በእርሷ ደስ ይበለን በሰንበተ ክርስቲያን። በዝሙት መንፈስ በጣም ተቸግሬያለሁ። ንስሐ ገባለሁ፣ ተመልሼ በዝሙት ወድቃለሁ። እርግፍ አድርጌ ተኩስ ስል ደግሞ ድጋሚ ይመጣብኛል። ምን ባደርግ ከዚህ ህይወት መላቀቅ እችላለሁ? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ የእግዚአብሔር ቤተሰቦች አድማጭ ተመልካቾቻችን እንደምን ሰነበታችሁ? አምላካችን እግዚአብሔር በሰላም በጤና በህይወት ጠብቆ ስላገናኘን ስሙ የተመሰገነ ይሁን። በዛሬው አንድ ጥያቄ አለኝ። መርሃ ግብራችን አንድ ጥያቄያችን የጠየቁት ጥያቄ አለ። ይኸውም በዝሙት መንፈስ በጣም ተቸግሬያለሁ፣ ንስሐ ገባለሁ፣ ተመልሼ እንደገና በዝሙት ወድቃለሁ። እርግፍ አድርጌ ተውኩት ስል ደግሞ በድጋሚ ይመጣብኛል። ስለዚህ ምን ባደርግ ነው ከዚህ ህይወት የምላቀቀው የሚል ጥያቄ ነው ጥያቄያችን ያቀረቡልን። እንግዲህ ቀጥታ ወደ መልሱ ከመሄዳችን በፊት ግን ጠቅላላ የሆነ ነገር እናንሳ። በሶስቱም የህግጋት በህገ ልቦና፣ በህገ ኦሪት እንዲሁም በህገ ወንጌል ከተጻፉ ወይም ደግሞ በልብም በህሊናም ህግ
ተሰለው ከመናገኞቹ ህጎች ውስጥ ዋንኛው አታመንዝር የሚል ህግ ነው መናገኙ። በህገ ልቦና እንደምታቁት በዮሴፍ ዘመን በኦሪት ዘፍጥረት ምዕራፍ 39 ከቁጥር 9 ጀምሮ እንደምናነበው ዮሴፍ ከጲጢፋራ ሚስት የዝሙት ጥያቄ ሲቀርብለት የመለሰላት ምላሽ በእግዚአብሔር ፊት ኃጢአት አልሰራም የሚል ነው። እንግዲህ ዮሴፍ ይህንን መልስ መመለስ የቻለው ከመጽሐፍ አንቦ ከጽሑፍ አግኝቶ ሳይሆን በልቦናው ህግ በህሊናው ህግ ተጠቅሞ በትውፊት ባገኘው መሰረት በእግዚአብሔር ፊት ኃጢአት አልሰራም የሚል ምላሽ ሲሰጥና ያለ። ስለዚህ ከዚያን ጊዜ ጀምሮ አታመንዝር የሚለው የህሊና ህግ ሆኖ በዮሴፍ እንደተመለከት ነው ምናገኝበት ሁኔታ አለ። በህገ ኦሪትም እንደዚህ በዋነኛነት ሙሴ 10 ትእዛዛትን ሲቀበል አንደኛው ህግ አታመንዝር የሚል ህግ እንደሆነ ታውቃላችሁ። ስለዚህ ይህም ደግሞ የበለጠ በጽሑፍ ሲሰጠን ጠብቆ የምናገኘው ህግ ነው። ዘለንም ደግሞ ወደ አዲስ ኪዳን ወደ ህገ ወንጌልም ደግሞ ስንመጣ የበለጠ ደግሞ ጠብቆ እናገኘዋለን። አታመንዝር እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ያየ የተመለከተ ሁሉ አመንዝሯል እያለ ህጉን እያጠበቀው ሲመጣ እናያለን። እንግዲህ እነዚህ ሁሉ ነገሮች የተነገሩት ከምን አኳያ ነው? ከእግዚአብሔር አንድነት የሚለዩ ከመንግስተ እግዚአብሔር ውጪ ከሚያደርጉ ህግጋት መካከል አንደኛው አታመንዝር የሚለው ህግ ነው። በመጽሐፍ በደንብ ተጽፎለት ጠብቆ የምናገኘው ህግ ነው። ቅዱስ ጳውሎስ እንደነገረን በዚህ በቆሮንቶስ መልእክቱ በተለይ በዚህ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ እንደምናነበው አመንዝራ የእግዚአብሔርን መንግስት እንደማይወርስ ይናገራል። ሰዎች ላጠፉት ጥፋት፣ ለበደሉት በደል፣ ለሰሩት ኃጢአት ንስሐ መግባት አለባቸው። ንስሐ ካልገቡ ግን በዚህ ህይወት የሚመላለሱ ሁሉ መጨረሻቸው ጥሩ እንደማይሆን በመጽሐፍ ተጽፎ እናነባለንና አንዱ የምናየው ነገር የምንሰራው ኃጢአት ውጤቱ አስከፊ መሆኑን እንድናቀው ፈልጋለሁ። ጠያቂያችን እንደነገሩን በዝሙት ህይወት ውስጥ ነበሩ፣ ንስሐ ይገባሉ፣ እንደገና ደግሞ ተመልሰው ወደዚያው ይሄዳሉ። ይህ የሚሆነው ከምን አኳያ ነው ብለን ስንገምት አንደኛ ጠያቂያችን ያላገቡ ብቸኛ ሰው እንደሆኑ እናስተውላለን። ከጠያቂያቸው በመነሳት ጠያቂያቸው ተደጋግሞ የሚያስቸግራቸው የዝሙት ፈተና ከትዳር ውጪ የሚመጣ መሆኑን አስተውላለሁ። በመጽሐፍ ቅዱስ እንደምታውቁት የጋብቻ የመነሻ ዓላማ ተብለው ከተዘረዘሩት 3 ነገሮች አንዱ ከዝሙት ለመጠበቅ፣ የመጀመሪያው ለመረዳዳት ነው፣ ከዝሙት ለመጠበቅ ነው። ሁለተኛ፣ ሶስተኛም ደግሞ ዘር ለመተካት ነው። እነዚህ የመዳረሻ ዓላማዎቻችን ሳይሆኑ የመነሻ ዓላማዎቻችን ናቸው። ሰው እየተረዳዳ፣ ሰው ከዝሙት እየተጠበቀ፣ ሰው ዘር እያፈራ ወደ መንግስተ እግዚአብሔር እንዲገባ ነው የሚታዘዘው። ስለዚህ ከነዚህ ከመነሻ ዓላማዎቻችን መካከል አንደኛው ልጆቻችን ከዝሙት እንዲጠበቁ ወደ ህግ መምጣት አለባቸው። ወደ ህግ ማለት ነው ወደ ጋብቻ መምጣት አለባቸው። በህገ እግዚአብሔር፣ በፈቃድ እግዚአብሔር፣ በምክረ ካህን እየተመሩ ከኖሩ በኋላ ወደ ጋብቻ ሲመጡ የዝሙት ፈተናቸው ይቀንሳሉ። ሙሉ ለሙሉ ላያጠፉት ይችላሉ፣ ነገር ግን የሚቀንሱበት መንገድ አግኝተዋል፣ ኑሮ አግኝተዋል። ስለዚህ አንዱ ከዝሙት ለመጠበቅ ወደ ጋብቻ መምጣት ትልቁ መፍትሄ መሆኑን ማስመር እፈልጋለሁ። በህግ ስንኖር፣ በስርዓት ስንኖር ፈቃድ እግዚአብሔርን ገንዘብ አድርገን በንስሐ አባቶቻችን እየተመከርን የምንጓዝ ከሆነ ሁሉም ሰው ስርዓት ይይዛል። ሰዎች ነንና
ምን እንደሚጠቅመን ምን እንደማይጠቅመን ለይተን የምናውቅ ስለሆነ ስለዚህ ከዝሙት ህይወት መሸሽ ከዝሙት ህይወት መራቅ ያስፈልጋል። ለቆሮንቶስ ቤተክርስቲያን ቅዱስ ጳውሎስ ባስተላለፈው መልእክት በተለይ አንደኛ ቆሮንቶስ በምዕራፍ 7 ቁጥር 2 ላይ ስለ ዝሙት ጠንቅ ነው የሚለው። ስለ ዝሙት ጠንቅ ለእያንዳንዱ ባል ሚስት ወይም ለእያንዳንዱ ወንድ ሚስት ለእያንዳንዱ ሴት ደግሞ ባል ይኑራት ብሎ አስረግጦ ይመክራል ቅዱስ ጳውሎስ። ለምንድነው ዝሙት የሚያመጣው ጠንቅ? ዝሙት የሚያመጣው ነገር ከባድ ስለሚሆን ለዚህ ጠንቅ መፍትሄ ብሎ የሚያስቀምጠው ወደ ጋብቻ መምጣት ነው። አለበለዚያ ግን ጠንቁ ብዙ ስለሆነ ከመንግስተ እግዚአብሔር ውጪ ስለሚያደርግ ይወቅሳል ቅዱስ ጳውሎስ። ሌሎች ኃጢአቶች የሚሰሩት ከስጋ ውጪ ነው። ለምሳሌ ስርቆት ስናይ የሚሰረቅ ነገር ስናይ ነው የምንሰርቀው። ውሸት የሚዋሽ ነገር ሲኖር ነው የሚዋሸው። ሐሜትም የሚታማ ነገር ሲኖር ነው የምናማው። በሐሰት መመስከርም ብለን ብንል ሌሎች ነገሮችን የሚያስመሰክር ነገር ሲኖር ነው በሐሰት የምንመሰክረው። ዝሙት ግን በገዛ ስጋችን ላይ ነው የሚሰለጥነው። በዚህ ሰውነታችን ሰው ሁሉ በጉያው እሳት ተሸክሞ እሳት አቅፎ እሳት በብብቱ አስቀምጦ ነው የሚዞሩ። ለዚህ ነው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ በምዕራፍ 6 ቁጥር 18 ላይ ከዝሙት ሽሹ ካለን በኋላ ሌሎች ኃጢአቶች በሙሉ ከስጋ ውጪ ይደረጋሉ፣ ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ያደርጋል ነው የሚለው። ስለዚህ በሰውነታችን ላይ በገዛ ስጋችን ላይ ነው ኃጢአት የምናደርገው። በገዛ ስጋችን ላይ የምንሰራው ኃጢአት ደግሞ ጉዳቱ ቤተ መቅደስ የሆነውን ሕንጻ ሥላሴ የሆነውን ስጋው የተቆረሰለትን ደሙ የፈሰሰለትን የእግዚአብሔርን ቤተ መቅደስ የክርስቶስ አካል የመንፈስ ቅዱስ ቤተ መቅደስ የሆነውን ሕንጻ ሥላሴ የሚያፈርስ ነው። መጽሐፉ ደግሞ የሚናገረን ማንም ሕንጻ ሥላሴን ቢያፈርስ እርሱ እግዚአብሔር ያፈርሰዋል ይልና በስጋችሁ እግዚአብሔርን አክብሩ ብሎ እዚያ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 16 ጀምራችሁ እስከ 20 ስታነቡ የምታገኙት ኃይለ ቃል። ስለዚህ ቤተ መቅደስ የሆነውን ሰውነታችን በዋጋ የተገዛ ነው፣ ስጋው የተቆረሰለት ደሙ የፈሰሰለት ነው። ስለዚህ ማንም በገዛ ስጋው ላይ ኃጢአት የሚሰራ የለምና ከዚህ አስከፊ ከሆነው ነገር ራስን መለየት ያስፈልጋል። ሰው ወፍጮ ቤት ከገባ በኋላ ዱቄቱ ለምን ይነካኛል ብሎ አይጠይቅም። ዱቄቱ እንዳይነካን የምንፈልግ ከሆነ ዱቄቱ እንዳይቦንብን የምንፈልግ ከሆነ ወፍጮ ቤት ውስጥ መግባት የለብንም። ስለዚህ ወደ ዝሙት ተደጋጋሚ ኃጢአት ወደ መፈጸም ውስጥ እንዳንገባ የምንፈልግ ከሆነ በጦርነቱ ተሸናፊ ሆነን እንዳንገኝ የምንፈልግ ከሆነ ማድረግ ያለብን ትልቁ ነገር ምንድን ነው? ከእንዲህ አይነቱ ነገሮች ራሳችንን ማሸሽ ማራቅ ያስፈልጋል። ቅዱስ ጳውሎስ ደጋግሞ ወጣቶችን ይመክራል፣ ደጋግሞ ደቀ መዛሙርቱን ይናገራል። በተለይ በሃይማኖት ኮትኩቶ የወለደውን በልጅነቱ ለሐዋርያነት የጠራውን ጢሞቴዎስን ሲመክረው የተናገረው ቃል ዛሬም ላለነው ሰዎች ትምህርት የሚሆን ነገር ይዟል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ምኞት ሽሽ ይለዋል። ከክፉ የጎልማሳነት ምኞት ሽሽ። ሽሽ ማለቱ ለምንድን ነው? ሰው ሲሸሽና ሳይሸሽ ፈተናው አንድ አይደለም። የምንሸሽ ከሆነ ፈተናው አንድ ይሆናል፣ የምንቀርብ ከሆነ ግን ፈተናው ሁለት ነው የሚሆነው። ስለዚህ ወደ መጠጡ፣ ወደ ጭፈራው፣ ወደ ዝላዩ ኃጢአት ወደሚሰራባቸው ስፍራዎች የምንገኝ ከሆነ በዛ ስፍራ ላይ የምናንዣበብ ከሆነ ምንም ነቢይ መሆን አይጠይቅም፣ እንወድቃለን። እንኳን ወጣኔዎቹ
ጀማሪዎቹ ቀርቶ በቅድስና ማዕረግ ያሉት እንኳን የሚፈተኑበት ትልቁ ፈተናቸው የተመረጡትን ሳይቀር መንገድ ላይ ያስቀረ ፈተና መሆኑን መርሳት የለብን። እኛ ደግሞ ገና ምንም ያልጀመር ደካሞች ነን። ድካሙን ያወቀ ሰው ደግሞ ማድረግ ያለበት አንዱ ትልቁ ነገር መሸሽ ነው። ስለዚህ መሸሽ ይኖርብናል ማለት ነው። ከክፉ የጎልማሳነት ምኞት ሽሽ ብሎ ቅዱስ ጳውሎስ ጢሞቴዎስን መክሮታል። ዛሬም ቤተክርስቲያን ልጆቿን የምትመክረው በዚያ አግባብ ነው። ስለዚህ እያንዳንዳችን ከዝሙት እንድንጠበቅ ተግባራዊ የሆነ ክርስትናን ገንዘብ ማድረግ ያስፈልጋል። በተለይ በንስሐ የታሸ በጾምና በጸሎት የበለጸገ በስግደትና በመጽዋት በተለያዩ የትሩፋት ስራዎች ያሸበረቀ ማንነት የክርስትና ህይወት እንዲኖረን ነው አደራ ማለት ምን ፈልገው። ምክንያቱም እንደሱም ሆኖ ጦርነቱ ከባድ ነው። ስለዚህ በዚህ በጦርነት ውስጥ ሰው ታግሎ ማሸነፍ የሚያስፈልጋው ከሆነ ግን ትጥቁን መታጠቅ አለበት። ማንንም ወታደር ትጥቅ ሳይታጠቅ በስሜታዊነት ብቻ ልዋጋ ነው ብሎ ወደ ጦር ሜዳ መሄድ የለም። ይታጠቃል፣ መሳሪያ ይዛል፣ ሽጉጥ ይዛል፣ ፈንጂ ይዛል፣ ሌሎችም ነገሮች አስፈላጊ ናቸው ብሎ የሚያስባቸው ነገሮች በሙሉ ይዛል። ያኔ በውጊያው አሸናፊም ተሸናፊም ሊሆን ይችላል። መሞት መቁሰል እንደዚህ ነገሮች ይኖራሉ። ወደዚህኛውም ስንመጣ ወደ መንፈሳዊም ዓለም እንደዚሁ ነው። ውጊያ አለብን። ጠያቂያችን እንዳነሱት ጥያቄው ደግሞ ውጊያው ደግሞ የዝሙት ውጊያ ነው። ዋነኛ ኃጢአት ነው። ብዙዎችን ገደል የከተተ ኃጢአት ነው። ብዙዎችን ከክብር ያዋረደ ነው። ብዙዎችን መንገድ ላይ ያስቀረ ውጊያ ነው። ስለዚህ እንዲህ ያለው ውጊያ አሸናፊ ሆኖ ለመገኘት ሁሌም መጽሐፍ እንደሚናገር የበረታችሁ የተጋችሁ ሁኑ ተብሎ እንደተጻፈ በርትቶ ተግቶ መገኘት ያስፈልጋል። ድካማችንን ካወቅ ጉድለታችንን ካወቅ ስንፍናችንን ካወቅን በስንፍናችን ላይ በጉድለታችን ላይ መስራት ይኖርብናል። ፈተና አንዴ እንኳን ንስሐ ገብተን በዛው ሚተውን እንዳይመስለን ደግሞ ደጋግሞ ይጎበኛል። ልክ ጠላት ዲያብሎስ ወደ ወጣውበት ቤት መለሳለሁ ብሎ እንደተናገረ አንዴ ያሸነፍነው ድካማችን ሰንፈን ሲያገኝን ደግሞ መልሶ መሰልጠኑ የማይቀር ነው። የእስራኤላውያን የመሳፍንቶችን ታሪክ ስናነብ ምናገኘው አንድ ነገር ምንድን ነው? ከእግዚአብሔር ጋር ሲሆኑ ማንም ጠላት አያሸንፋቸው። ግን ከእግዚአብሔር ርቀው ጣዖት ማምለክ፣ ሕገ እግዚአብሔርን መጣስ፣ ማፈንገጥ ሲጀምሩ ግን ያሸነፏቸው መልሰው ይሰለጥኑባቸው። ስለዚህ ጠያቂያችን እንዳሉት በዝሙት ኃጢአት ደጋጋሚ ንስሐ ገብተዋል። ተደጋጋሚ ንስሐ ገብተው አርቀውት መልሶ መጥቶ የሚሰለጥንበት አንዱ ምክንያት ከድካም የተነሳ ነው። ከቤተ እግዚአብሔር መራቅ፣ ከቃለ እግዚአብሔር መራቅ፣ ከጾምና ከጸሎት መራቅ፣ ከቅዳሴ መራቅ፣ ከሌሎቹ መንፈሳዊ ተግባራት መራቅ እንዲህ አይነት ነገሮች በእኛ ላይ እንዲሰለጥኑ ያደርጋቸዋል። እግዚአብሔር ለልጆቹ የሰጠው ስልጣን በድካማችን ላይ ስጋን ለነፍስ ነፍስና ስጋችን ለእሱ እንድናስገዛ ፈቃዱ ነው። በልጅነት ስልጣናችን ተጠቅመን ልንርቀው ልንሽሸው ያስፈልጋል። ስለዚህ ይህ ፈተና ትናንት የነበረ ዛሬም ያለ ነገም እንደሚኖር አውቀን ግን ማራቅ ማሸነፍ እንደምንችል ደግሞ መናገር እንወዳለን። ምክንያቱም በበረታን በተጋን ቁጥር የኛ ያልሆነው ነገር ይርቃል። በሰነፍን ቁጥር ደግሞ የጾም ጸሎት፣ ስግደት፣ ንስሐ፣ ቅዱስ ቁርባን የሚሉት ነገሮች ሲርቁን ደግሞ ምንም ጥያቄ የለውም የሚገባው ወደ እኛ ጋር የሚመጣው የስጋ ስራ ነው። ስለዚህ መንፈስ ስራን ስታስገቡ የስጋ ስራ ይርቃል። የስጋ ፈቃድ ደግሞ ወደ እኛ ሲመጣ የመንፈስ ፈቃድ ይርቃል። ያ እንዳይሆን ሁልጊዜም ተጠንቅቆ መኖር ያስፈልጋል። ሁልጊዜም ብርቱ፣ ሁልጊዜም ንቁ መሆን ያስፈልጋል። ዛሬ የጾም ወቅት ነው። አሸንፈነው ከሆነ በሚቀጥለው ጊዜ ፍስክ ጊዜ ደግሞ እንዳይመጣ ምን ማድረግ አለብን? ማሰብ ያስፈልጋል። ቁጭ ብሎ ከአባት ጋር መነጋገር መመካከር ያስፈልጋል። አብይ ጾም ላይ ተግተን በርትተን ያራቅ ነው ያጠፋ ነው ድካም መልሶ እንደገና
በዓለም ሳላይ መጥቶ የሚያስቸግረን ከሆነ እዚህ ጋር ያደረግነው ነገር ስር ነቀል ለውጥ ሳይሆን ዝም ብሎ የማዳፈን ስራ ብቻ ነው የሰራነው ማለት ነው። ስለዚህ ኃጢአት መሆኑን እናውቅ መጀመሪያ። ምናልባት ደጋግመን ስንፈጽመው ኃጢአት ላይ መስለን ይችላል፣ ግን ጥፋት ነው፣ ኃጢአት ነው። ይህንን የምናውቀው በዮሴፍ ቃል ነው። ቅድም እንዳልኳችሁ በዮሴፍ በዘፍጥረት ምዕራፍ 39 ቁጥር 9 ላይ በእግዚአብሔር ፊት ኃጢአት አልሰራም ነው ያለው። እንግዲህ ዝሙት ሰው ሲፈጽም ሰው ሳይሆን የሚቃወመው ከሁሉ በላይ የሚቃወመው እግዚአብሔር ነው። ራሱን አይደለም የሚቃወመው፣ እግዚአብሔርን እየተቃወመ ነው። በእግዚአብሔር ላይ ያለውን እምነት እያጣ ነው። በዚህ ኃጢአት ምክንያት የሚመጣው ደግሞ ነገር ውጤቱ ደግሞ አስከፊ ነው። ስለዚህ ትልቁ ነገር ኃጢአት ምን እንደሆነ ማወቅ፣ ውጤቱ ምን እንደሆነ መረዳት፣ ከዛም ደግሞ የሚያመጣውን ነገር ማወቅ ያስፈልጋል። ስለዚህ ለዚህ ትልቁ መፍትሄ ብላ ቤተክርስቲያን የምታስተምረው መጽሐፍ ቅዱስም አስቀድሞ የነገረን እውነት ወደ ጋብቻ ወደ ሕግ መምጣት ነው። ማግባት መጋባት ክቡር ነው። በመጽሐፍ ቅዱስ በዕብራውያን መልእክቱ ቅዱስ ጳውሎስ በምዕራፍ 13 ቁጥር 4 ላይ እንደነገረን ጋብቻ ክቡር መኝታውም ንጹሕ ነው ብሎ ነግሮናል። ስለዚህ መኝታችን ንጹሕ የሚሆነው በሕግ ሲሆን ነው። በሕግ ሲሆን ያለ ሕግ ንጹሕ አይሆንም። ያለ ሕግ ዝሙት ነው የሚሆነው። ስለዚህ አመንዝራነት ደግሞ ውጤቱ አስከፊ መሆኑን ቅዱስ ጳውሎስ ደግሞ ደጋግሞ ነግሮናል። ሮሜ ምዕራፍ 13 ቁጥር 13 ላይ ቅዱስ ጳውሎስ ለሮም ክርስቲያኖች ሲጽፍ ምንድን ነው ያለው? እንግዲህ ቀኑ አልፏል፣ ሌሊቱ አልፏል፣ ወይም ቀኑ እየመጣ ነው ይለናል። የኃጢአትን ስራ አስወግደን የብርሃንን ጋሻ እንልበስ ካለን በኋላ በዝሙት በክርክር በቅናት አይሁን ይለናል። በዝሙት በክርክር በቅናት አይሁን። እንዲህ ያሉት የእግዚአብሔርን መንግስት እንደማይወርሱ እንዳየነው እንደተመለከትነው በአገባብ መመላለስ የሚቻለው ከነዚህ ውጭ ሆነን ስንመላለስ ነው። ስለዚህ እያንዳንዳችን የዚህ ነገር ውጤቱ አስከፊ መሆኑን እናውቅ። እግዚአብሔር ደጋግመን እየሰራ ነው፣ ደጋግመን እያጠፋ ነው። እድሜ የጨመረልኝ እድሜ የሚሰጠኝ ለምንድን ነው ብለው ጠያቂያችን መጠየቅ አለባቸው። ጠያቂያችን ይህን ጥያቄ መጠየቅ ያለባቸው ለምንድን ነው? ኃጢአት መሆኑን እያወቅን ህሊናችን እየወቀሰን ደስ የማይል ስሜት እየተሰማን ግን ደግሞ እግዚአብሔር እድሜ የጨመረው ሰው ከነ ጥፋቱ ሰው ከነ ኃጢአቱ ሰው ከነ በደሉ እንዲሞትበት ፈቃዱ አይደለም። ስለዚህ እድሜ ይሰጣል እግዚአብሔር። ያቆሸሽነውን ቤተ መቅደስ እንድናጸዳ፣ ስንሰራው የነበርነውን ኃጢአት ከኛ ከመንገዳችን እንድናስወግድ እግዚአብሔር እድሜ ይሰጣል። ከተዘረዘሩት የመንፈስ ማለት የስጋ ፈቃዳት መካከል አንዱ ዝሙት ነው የሚለው መጽሐፍ ቅዱሱ። በዚህ በገላትያ መልእክት በምዕራፍ 5 ቁጥር 19 ላይ ከተዘረዘሩት ወደ 16 ከሚደርሱ የስጋ ፈቃዳት ውስጥ አንደኛው ዝሙት ነው። ዝሙት ደግሞ ፈተናው ከባድ መሆኑን በተለያዩ የመጽሐፍ ቅዱስ ክፍሎች ላይ እናነባለን። እንደነ ሰሎሞን ያሉትን ታላላቅ ሰዎች እስራኤላውያንን መንገድ ያስቀረ ትልቁ ፈተና የዝሙት ፈተና መሆኑን ተመልክተናል፣ አይተናል። ስለዚህ እያንዳንዳችን ከእንዲህ ያለው ነገር ራስ መጠበቅ ያስፈልጋል። ጠያቂያችን ይህንን ጥያቄ ይጠይቁት እንጂ ይሄ ጥያቄ የሁሉም ሰው ጥያቄ ነው። እንኳን አይደለም በብቸኝነት ተወስኖ በትዳር ዓለም ሆኖ እንኳን የሚያስቸግር ፈተና ሆኖ እናገኘዋለን። በትዳር ዓለም ያሉ ሰዎች ሁሉ በዚህ ይቸገራሉ። ሰው ጨለማን ተገን አድርጎ በጣም በርካታ ነገሮችን ያደርጋል። ስለዚህ ፈተናው ከባድ መሆኑን አውቀን ራስን በጾም በጸሎት በስግደት በመልካም ስራ በእንዲህ በመሳሰሉት ነገሮች ማጠር ያስፈልጋል። ልጆቻችን ሊጠያቂያችን እንዳሉት ተደጋጋሚ አይነት ነገር ነው። ሁልጊዜም ፈተና
ተደጋግሞ እንደሚመጣ ማወቅ ያስፈልጋል። ሲመጣ ግን እኛ ውስጥ ስፍራ ማግኘት የለበትም። የተጸነሰ ነገር ካለ እሱን አስወጥቶ የተሻለ ነገር ወደ ህይወታችን ውስጥ ማስገባት ያስፈልገናል። ይህ ነው የሚጠቅመንና ማን ነው ለሄዱ ሰዎች የማይቀር ፈተና ለኛ የሚቀራል ብለን አናስብ። ግን ምንድነው በምን አድርገን እናሸንፈው በምን አድርገን እናርቀው የሚለው ነገር ግን ፈቃድ እግዚአብሔር ምክረ ካህን የሚያስፈልግ ስለሆነ ልጆቻችን በተለይ ደግሞ ጠያቂያችን ይህን ጥያቄ የጠየቁን አድማጭ ተመልካች በፈቃድ እግዚአብሔር በምክረ ካህን እንዲኖሩ አደራ ማለት እንፈልጋለን። ከዛም በተጨማሪ ደግሞ ያላገቡ ከሆነ ወደ ጋብቻ መምጣትና ከዝሙት መጠበቅ የሚያስፈልግ ይሆናል። ከዛም በተጨማሪ ደግሞ መንፈሳዊ ተግባራትን እንደ ጾም እንደ ጸሎት እንደ ስግደት እንደ ንስሐና እንደ ቅዱስ ቁርባን ያሉትን አብዝቶ ማድረግ ከዚህ ጋር መኖር ያስፈልጋል ላለው ጠያቂያችን መላሻቸው እንዳገኙ ተስፋ አድርጋለሁ። እግዚአብሔር አምላካችን በሃይማኖት በመግባር የጸና ህይወት እንዲኖረን መልካም ፈቃዱ ይሁንልን። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለም አሜን። በእርሷ ደስ ይበለን በሰንበተ ክርስቲያንን